ሶይታ እነት ኢንጂነሪንግ ሙያው ተበላሽቷል ብለን መናገር እንችላለን። ግን በአብዛኛው ጊዜ እናቴን ያያገስኩ ነው ያደረኩት። እንደ መሐንዲስ ምን አይነት ግንዛቤ ላይ ነን ብለን መናገር እንችላለን? እነዛም ይስም ተታረጋቸው ነገር ከዲዛይኑ ወይም ከስትራክቸሩ ፌለሪቲ ውጪ ብዙ ነገሮች ይዘው ደግሞ በኋላ ላይ ቆድ ኮንስትራክሽን ሲገባ ብዙ ችግሮች ያመጣሉ። ሲያውጥ ራሱ ደስ የሚለው ፕሮጀክት ዶክተር ሆናለሁ የሚል ነበር። አርክቴክቸራሎች በጣም ትልቅ ነገር ዋጋ ከፍሎ ሊሰሩት የሚችለውን ስራ በየቀኑ ልክ እንደሚያድግ ልጅ አዲስ ነገር ነው ያየም ትይረ። ልጅነት ጊዜው እንዴት ነው ያሳለፉት? እንደምትሰራው እንደምትለፋው እንዳለህበት ኃላፊነት የሚገባ ነገር አታገኛ። 12 ወይ 13 ዩኒቨርሲቲዎች ተመሳሳይ ዲዛይን ነበር ያመጡ። ከሌ እንትና ነው ይሄ ከሌ ልጅ የሚባል ነገር አናቀም ነበርኛ ያደኩበት አካባቢና እንደ ዲዛይንና ሱፐርቪዥን ቢሮ እናንተ በዛ በኩል ምን ያክል ርቀት ነው እየሰራችሁ ያላችሁ? ከተሰራ በኋላ የሚሰጠው ፈንክሽንስ? እሁድ ምሽት ከአንድ ሰዓት ከ30 ጀምሮ በአፋር ቴሌቪዥን ይከታተሉን። ፕላኔት አሳሽ